sirase loiko tu ya joroko rakata bin sinyato muka momia sololo sololo kile sirase loiko tu ya jigago rakata bin sinyato Itu sambuza ayamu Abdi kopi sani nyate Sabadan ta esi adu Esu mana bingi rambate Bisanu mae Mal makanta lila niye Bisanu mae Mal makanta lila niye Sijashu mandiles Loiko tu ya joroko, rakata bin sinyato Muka omi ya sololo, sololo kile sirase Loiko tu ya jigago, rakata bin sinyato Itu sembuza ayamu Abdi kopi sani nyate Sabadan ta esi adu Esu mana bingi rambate Bisanu mae Mal makanta lila niye Isanu mae Mal makanta lila niye Muka omi ya sololo Sololo kile sirase Loiko tu ya jigako Rakata bine sinyato Sololo, sololo kile sirase Loiko tu ya jigako Rakata bine sinyato Hikas kom me hikas Hikas kom me Koya daddy Dagangi be kongkolate Wadam neya taladim tu Karandi de toko yade Datarare minasani Ikonangas jalamansani Koya dadi አቀራረብ ማለት ይሄ ነው መድረክ ያያዝ አቀራረብ በተሻለ መጠን በቅላጼ ለማሳመር ናሱቦ ለመስፈን ያደረከው ጥረት ጥሩ ነው የሚል አስተያየት ነው ያለኝ እንደ ትንሽ ችግር ማየው ምናልባት ሁለተኛው ዜማ ላይ ወደ ላይ የሚወጣበት ሰዓት ላይ ትንሽ የመንሸራተት ነገር ይስማኛል ስሜት ውስጥ የመግባትና በስሜት የዘፈንክ እንደሆነ ይስማኛል የተወሰነ ሪትም ላይ ለሽፈጠን የማለት ተወሰነ አይቸባሃለኝ በአጠቃላይ ግን ድምጽ ሊዳብር ሊያድግ የሚችልና የተሻለ ስራ ለሰራ የምትችል መሆኑን እኔ አስተያየት መስጠት እችላለሁ ኦዲየንስን የሚያዝ ትልቅ አቅም አለ ነገር ግን ያንተን የድምጽን ውጣውረድ በደንብ በሚገባል ያሳይልን የሚችል አይነት ዜማ አይደለም ስለዚህ እሱ ላይ የዜማ መራረጥ ላይ ወደፊት እድሉን ካገኘ በደንብ መጠቀም ያለብን ነገር አለ ጥሩ ድምጽ ያኖች የሰሯቸው ስራዎች አሉ። እነሱ ላይ ተጨንቀ ተጠበ መምጣት አለበ። ባየውት ነገር ደስ ብሎኛል። ማንነትም በሁለት መንገድ ያዋለው አንደኛ ቋንቋህን ይዘ መምጣት ነው ሁለተኛ ደግሞ አዘፋፈን ልውስጥ ራሱ አዘፋፈን ውስጥ አንዳንዴ የቋንቋዎችም ዘፈኖች ሆነው
እንደምንም ተደርገው ወደ ለምርነው ወይ ሴንትራል ወደ ሆነው ነገር ለማምጣት ጠምዘዝ የሚደረጉ ነገሮች አሉ። ግን ጥሩ ነው በራሱ ባለው መንገድ ነው የሰራው ያንተ ማቀራረብ በዛ መንገድ ነው ይሄኛው ጥሩ ጎኑ ነው። ለውድድሩ ግን በደንብ የተዘጋጀበት አይመስለኝም። አለም ሸቲያሚ ከታለክ እሺ አቤል ሳለለው ሁለታችሁ ተጨባበጡ አንዳችሁ ወይ ወድቃችኋል ወይ አልፋችኋል። እሺ አለምሸት አልፋል በደንብ ጨብጠውና በርታውሱን አቤል ሳለለው አላለፍከ